እሺ ውድ ተመልካቾቻችን እንኳን ለስቅለት በዓል በሰላም አደረሳችሁ እንላለን። የስቅለት በዓል እንግዲህ ኢየሱስ ክርስቶስ የሰው ልጅ ለማዳን ሲል በቀራንዮ መስቀል የተሰቀለበት መከራና ስቃይን ያየበት ዕለት እንደመሆኑ መጠን ሕዝበ ክርስቲያን በቤተ ክርስቲያን ተሰባስበው የመከራ መስቀሉን በማሰብ በስግደትና በጸሎት ያሳልፉታል። ይህ ዕለትም ደግሞ ለየት የሚያደርገው ከአበይት በዓላቶች ውስጥ የስቅለት በዓል ለየት የሚያደርገው ሕዝበ ክርስቲያኑ በጾም በጸሎትና በስግደት የሚያሳልፈው በዓልም መሆኑ ነው። በመሆኑም እንግዲህ ይህንን በዓል ሕዝበ ክርስቲያኑ ከተለያዩ ቦታዎች ተሰባስበው በቤተ ክርስቲያን ሙሉ ቀን የሚያሳልፉት መሆኑ ነው እና ይህንን አስመልክቶ እንግዲህ ዛሬ በደሴ ደብረ ቤተል ቅድስት ስላሴና ቅዱስ ገብርኤል ካቴድራል ተገኝተናል። ከጠዋት ጀምሮ ማለት ነው፣ ከሶስት ሰዓት ጀምሮ እስከዚህ ሰዓት ድረስ ሕዝበ ክርስቲያኑ በቤተ ክርስቲያን ዙሪያ ተሰባስበው ጸሎተ ስርዓቱን እያካሄዱት ይገኛሉ ማለት ነው። ይህንን አስመልክቶ እንግዲህ ዛሬ እለቱ ምንድን ነው፣ በእለቱስ ምን ምን ነገሮች ተከውነውበታል የሚለውን ጉዳይ ሊነግሩን መምህር ኃይለ ማርያም ዘውዱ ካጠገቤ ይገኛሉ። የሐዲሳት ትርጓሜ መምህር ናቸው። ወደ እሳቸው ልውሰዳችሁ። ወደ እናቱ አስጠብቀው አባ እንኳን አደረሰን። ስራት አይደለ በእናትነት ስራት መለከታት ዘንድ ለደቀ መዛሙርቱ አደራ አስጠብቃል። በእናትና በልጅ መካከል መለያየት ልትደርስ እንግዲህ ዛሬ ያው የጌታችን የመድኃኒታችን ኢየሱስ የማዳን ስራውን የፈጸመበት የማካተቻ ዕለት ነው። ራሱ አርብ ማለትም ያው የማካተቻ ፍጻሜ ማለት ነው። ስለዚህ 5500 ዘመን የነበረውን የሰው ልጆች መከራ በሙሉ የተፈጸመበት ነው። ዛሬ እንግዲህ ከትናንት ማታ ከጸሎተ ሐሙስ ማታ ጀምሮ ጌታችን መከራ ላይ ነው ያለው። ሐሙስ 3 ሰዓት በኋላ ነው አይሁድ የያዙት። መላእክቱን በመከራ ነው ያደረው። ከነጋ ጀምሮ ደግሞ ነገሩን ህጋዊ ለማድረግ ወደ ጲላጦስ አቀረበው። የሐሰት ምስክር ፈልገው የሐሰት ክስ መስርተው እንዲህ ሲያደርግ ህዝብ ሲያሳ ምጽ አግኝተን ብለው ሞት እንዲፈረድበት በማድረግ ጲላጦስ እንኳን መርምሮ ምንም በደል ሳያገኝበት ቢቀር በእንቢታና በአመፅ ህዝቡ በሙሉ ይሰቀል ይሰቀል እንዲጮህ ህዝቡን እያነሳሱ ህዝቡ ሁሉ ተሰባስቦ ስቀለው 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 እያለ ያለ በደሉ እንዲፈረድበት አድርገውታል። ጲላጦስ የሚያደርገው ቢያጣ እጁን ታጥቦ እኔ ከደሙ ንጹህ ነኝ እናንተ እንደምትፈልጉ አድርጉ ብሎ አይሁድ ሰጣቸው 3 ሰዓት ላይ። ከዚያ በኋላ እንግዲህ ልብሱን እየገፈፉ ሌላ ልብስ እያለበሱ ዘንግ እያስያዙ ንጉስ ነህ ዘንግ እናስይዝህ፣ የወርቅ ዘንግ፣ የሾህ አክሊል ደፍተው ንጉስ ነህ ዘውድ ደፋንልህ እያሉ በሰው ላይ ይፈጸማል የማይባል መከራ አንዱ ገርፎ ሲደክም ሌላው እየተተካኩ እጅግ በጣም ከፍተኛ ግፍ ያደረሱበት ሊቆጠር የማይችል ሰውነቱ ስጋው አልቆ አጥንቱ እስኪቆጠር ድረስ ደሙ ፈሶ እስኪያልቅ ድረስ መከራ ያደረሱበት፣ ምራቅ እየተፉ ያሾፉበት፣ እሱ ግን ይህን ሁሉ በትዕግስት የተቀበለበት መጻሕፍት ሁሉ ተባብረው ትዕግስት ዘመጠነዝ ትዕግስት እንዲህ ያለ ትዕግስት እንደምን ያለ ነው? ምን ይበቅ ምን ይደንቅ እያሉ ያደንቁታል ሊቃውንቱ። ኢሳያስም በተለይ ኢሳያስ ምዕራፍ 53 የጌታችን የመድኃኒታችን ኢየሱስን መከራ ፊቱ ደም ለብሶ መልኩ ጠፍቶ የሚቀበለውን መከራ ደም ግባት የለውም እናየው ዘንድ መልክ የለውም ብሎ ተናግሯል። ነሳ ደዌነ ወጾረ ሕማመነ፣ የእኛ እንደወና መከራ እሱ ተቀበለ እሱ ተሸከመ ማለት ሞታችን እንደሞተልን ሕመማችን እንደታመመልን እና የእኛን መከራ በአጠቃላይ እሱ ተሸክሞ ነፃ እንዳወጣን መጻሕፍት በሙሉ ይገልጻሉ። ከዚህ የተነሳ ኦርቶዶክስ ቤተክርስቲያን ከሆሳዕና ከእሁድ ማታ ጀምራ እስካሁን ድረስ ስለ ክርስቶስ ሕማምና ሞት የሚናገሩ መጻሕፍትን በሙሉ የብሉያቱንም የሐዲሳቱንም ትንቢቱንም ታሪኩንም የሐዋርያትንም የሊቃውንትንም ትርጓሜ በሙሉ ሰብስባ በንባብ በዜማ በምስጢር ታስተምራለች። ምዕመናኑም እየተሰበሰበ ስግደቱን በየሰዓቱ ስግደታት አሉ፣ የሚፈጸሙ የሚከናወኑ ስግደታት አሉ። በተለይ አርብ ከሌላ በጣም በተለየ መንገድ አንደኛ ማንኛውም ስራም ስለሌለ በአገር አቀፍ ደረጃ ዝግ ስለሆነ በካላንደር ሁሉም ምዕመን ከጠዋት ጀምሮ መጥቶ በእያንዳንዱ ሰዓት የሚከናወነውን ስርዓት ይከታተላል። ይሄ ስርዓት ግን አርብ አይደለም የተጀመረው፣ ሰኞ ጠዋት ጀምሮ ነው። ከሰኞ እስከ ሐሙስ ያለው ሰው ስራ ላይ ስለሆነ ነው ይሄን የማያውቀው እንጂ ከሰኞ ጀምሮ ስርዓቱ አንድ አይነት ነው። አርብ ግን ስራ ስለማይኖር ማህበረሰቡ ልጅ አዋቂው መጥቶ እያንዳንዱ ሰዓት ይከታተላል። በየሰዓቱ የተከናወነው ለምሳሌ 3 ሰዓት ላይ አቀን ወለ ኢየሱስ ጊዜ ሰለሱ ሰዓት ወሰሪ ወለ ኢየሱስ ታውደ ምኩናን ወደ ፍርድ አደባባይ ያቀረቡት የሚለው በዜማ ጭምር ይቀርባል። ሰው ያን ዜማ እያለ ይሰግዳል። ከዛ በኋላ ደግሞ ልብሱን እንደገፈፉት ቀይ ግምጃ እንዳለበሱ የሚናገሩትም በዜማም በንባብም
ከያራቱ ከማቴዎስ ከማርቆስ ከሉቃስ ከዮሐንስ ወንጌል ይወጡ በእያንዳንዱ ሰዓት አራት ወንጌል ይነበባል። ከዛ በኋላ የኦሪቱ የትንቢቱ የተጨመረ ይነበባል። ለዛም ይሁን ደግሞ ዜማ አለ፣ ያንንም የሚያመሰጥርና የሚገልጽ ትርጓሜ አለ፣ ምስጢር አለ። እንግዲህ ያ ነው እየተከናወነ ያለው። ቤተክርስቲያን በአጠቃላይ ስለ ኢየሱስ ክርስቶስ ያላትን መከራውን እንዴት እንደምትረዳው እንዴት እንደምታስበው በተግባር የሚያሳይ ነው። በኢትዮጵያ ቤተክርስቲያን በዕለተ ዓርብ ቤተክርስቲያን ላይ የተገኘ ሰው ክርስቶስ ሲሰቀል እዛው ቀራንዮ ያለ ያህል ነው የሚሰማው። ቤተክርስቲያን በዓላቶቿ እንደዛ ናቸው። ልደት ላይ በዓል ስታከብር ልክ ቤተልሔም እንደተገኘ፣ ጥምቀት ስናከብር ዮርዳኖስ እንደተገኘ እንደሚመስለን ሁሉ ዛሬ ደግሞ ልክ ዕለቱን ክርስቶስ አሁን እንደተሰቀለ እስኪሰማው ድረስ ሰው እያለቀሰ እያዘነ ጥቁር ጥቁር ልብስ ተለብሶ ቤተክርስቲያን ውስጥ አብዛኛው እንደዛ ተለብሶ ሀዘኑ መከራው ይገለጻል። እና ዛሬ ለእኛ ሰርጋችንም ሀዘናችንም ነው። የአምላካችን የክርስቶስ መከራው፣ ሞቱ፣ ግፉ ሀዘናችን ነው። ደግሞ የሁሉ ዋጋ የተከፈለው ለእኛ ነው። እና ዛሬ ነፍሳት ከሲኦል ወጥተው ገነት የገቡበት ነው። ደስታችንም ነው። የተደበላለቀ ነው። ሀዘንና ደስታ በአንድ ቀን የሚከበሩበት የሁሉም መፈጸሚያ ቀን ነው። ያ ሁሉ ጌታችንም ከመሰቀሉም በኋላ መስቀል ላይም ከወጣ በኋላ በፊትም በኋላ የተናገራቸው ቃላት አሉ፣ ብዙ ቃላት። የመጨረሻው ቃል ተፈጸመ ሁሉ ነው። ተፈጸመ ሁሉ ዓለም በሙሉ ይጠብቀው የነበረው ክርስቶስ ሰው ሆኖ ተሰቅሎ ዓለምን ያድናል የተባለው ነበረ። ያ ተፈጸመ። ዓለም በሙሉ መከራ ይቀበል ነበረ። አዳም ከነልጆቹ ሲኦል ነበረ። ያ መከራ ተፈጸመ፣ ገነት ገቡ። እኛም በአዳምና በሔዋን በደል ሁላችንም ተይዘን እንኖር ነበረ። ያ ተፈጸመልን። ስለዚህ ጌታችን ይህን ለመግለጽ ተፈጸመ ሁሉ ብሎ ራሱን ዘንበል አድርጎ ነፍሱን ከስጋው የለየበት ዕለት ነው። በሰዓት ይሄ አሁን ያለንበት ሰዓት ነፍሱ ከስጋው የተለየችበት ነው። ከስድስት ሰዓት ከዘጠኝ ሰዓት ጨለማ ሆኗል። ዓለም በሙሉ ፀሐይ ጨልሟል፣ ከዋክብት ረግፈዋል፣ ጨረቃም ደሙናለች። በምድር መቃብራት ተከፍተዋል፣ ሙታን ተነስተዋል፣ ድንጋዮች ተፈረካክሰዋል፣ የቤተ መቅደሱ መጋረጃ ከሁለት ተሰንጥቋል። እነዚህ ሰባት ተአምራት ተደርገዋል። ጨለማውም ከስድስት ሰዓት እስከ ሳን የቆየው ዘጠኝ ሰዓት በኋላ ግን ነፍሱ ከስጋው ተለየች። በአካለ ነፍስ ሲኦል ወርዶ አዳምን ከነልጆቹ ከሲኦል አውጥቶ ገነት አስገባቸው። ገነት ዝግ ነበረች። ይጠበቅ የነበረው ተስፋ ይሄ ነው። እንግዲህ አዳምና ሔዋን ሲስቱ ገነት ተዘጋች። ኪሩቤል ሱራፌል እንዲጠብቋ ተደረገ። ጌታችን ነፍሳትን ከሲኦል አውጥቶ ይዞ ሲሄድ ዛሬ ገነት ተከፈተች። ሱራፌልና ኪሩቤልን ከጠበቀ አስወገዳቸው። ከእጃቸው የነበረውን የሰይፍ የሚገለባበጥ የእሳት ሰይፍ ከእነሱ አስወገደና አዳም ከነ ልጆቹ በሰላም እንዲገባ አደረገ። ከዛ ወዲህ ገነት ክፍት ነው። እንግዲህ ስለዚህ የገነት በር የተከፈተበት ይሄን ስናስብ ደስታችን ነው። ደግሞ አይሁድ በክርስቶስ ላይ ያደረጉትን መከራና ስቃይ ስናስብ ደግሞ ሊነገር የማይችል እመቤታችን ልቅሶ፣ እንግዲህ እናት ልጇ ተሰቅሎ ተገፎ ተገርፎ ተሰቃይቶ ሰውነቱ አልቆ ተቸንክሮ ማየት በጣም ከባድ ነው። ያን ስናስብ ደግሞ እጅግ በጣም መራራ ሀዘን ይሰማናል። እንደውም ዮሐንስ ወንጌላዊ ክርስቶስ ሲሰቀል ከተያዘ ጀምሮ መቃብር እስኪወርድ ያልተለየው ዮሐንስ ወንጌላዊ ነው። ከሐዋርያት መካከል የቀሩ ሸሽተዋል። ከዚህ የተነሳ ዮሐንስ ወንጌላዊ ጌታችን ከተሰቀለ ከተነሳ በኋላ 70 ዘመን ኑሯል። በዚህ ምድር ላይ አንድ ቀን እንባ ከዓይኑ ሳይለይ ነው የኖረው። ያ የዕለተ ዓርብ መከራና ስቃይ እየመጣበት እየታሰበው ሁልጊዜ እንዳለቀሰ እና በፊቱ እንባ እንደወረደ ዓይኑ እንባ እንዳቀረረ 70 ዘመን ኑሯል በዮሐንስ ወንጌላዊ ታሪክ እንደምናገኘው እና ስለዚህ ክርስቲያኖች ዛሬ መከራውንም ደስታውንም በቤተክርስቲያን ተገኝተው እየወደቁ እየተነሱ እየሰገዱ መከራውንም ውለታውንም ያስባሉ ማለት ነው። እንደው መምህር፣ ከዚህ ጋር ተያይዞ እንግዲህ ዛሬ የሀዘን ቀን ነው። ኢየሱስ ክርስቶስ ለእኛ ብሎ የከፈለውን መስዋዕትነት፣ መከራውን፣ ስቃዩን ለሰው ልጆች ብሎ የከፈለውን የምናስብበት ጊዜ ነውና ሀገራችን ደግሞ በዚህ በጦርነት ቀጠና ውስጥ ባለችበት፣ የሰው ልጅ የክርስቶስ የሰራው ቤተ መቅደስ እየፈረሰ ባለበት በዚህ ጊዜ በተለይ እንደው ከጸሎታችን ጋር ተያይዞ ሀገራችንን ሰላም እንዲያደርግልን፣ ህዝባችንን ፈጣሪ እንዲጠብቅ እንዴት መጸለይ አለበት ይላሉ? እንግዲህ ጌታችን ይህን ሁሉ እሱ የባህሪ አምላክ ነው። እኛን ለማዳን የእኛን ስጋ ለብሶ በጥበብ ለማዳን ይሄ አምላካዊ ምርጫው ነው። እኛን ሊያድን የመረጠበት መንገድ ነው። ይሄ እንግዲህ አምላክ ሲሆን ስጋ ለብሶ ሰው ሆኖ ይህን ሁሉ መከራ ተቀበለ። ለእኛ ለእሱ ምንም አምላክ ነው፣ ምንም አይጎልበትም። ይህን ሁሉ የተቀበለው ለሰው ከሆነ እኛ ለሰው መኖር ነው ያለብን። ክርስትና ማለት ኦርቶዶክሳዊነት ለሰው መኖር ማለት ነው። የኦርቶዶክሳዊነት ዋና ጠባዩ ለሰው መኖር ነው። ስለዚህ ስንጸልይ አንደኛ ቂም የሚባል ተንኮል፣ ሰውን መጥላት የሚባለውን ከልቡናችን አውጥተን ልባችን የሱ ዙፋን እንዲሆን፣ ከዛ ደግሞ በዓሉን ስናከብርም ጭምር ሌሎችን እኛ የምናርደውን የማያርዱ ድሆች አሉ። እንኳን በግ አይደለም ዶሮ፣ እንቁላል መግዛት የማይችሉ እነሱን ይዘን ሰብስበን ቤታችን አስገብተን ከምንቀመጥበት አስቀምጠን ተጸይፈን ደጅ አስቀምጠን ትራፊ ሰጥተን ሳይሆን ከምንቀመጥበት ጌታችን የእሱን ርስት ነው ያወረሰን። እኛም አሁን በዚህ በዓሉን ስናከብር እኛ የምንበላውን የማያገኙትን ከቤታችን አስገብተን ከምንቀመጥበት አስቀምጠን የምንጠጣው የምንበላውን ሰጥተን ደስታችን ማካፈል። አሁን እሱ ይህን ሁሉ ያደረገው እኛ ምንም ስለምንጨምርለት እኮ አይደለም፣ ደስታውን ሊያካፍለን ፈልጎ ነው።
ከመከራ ያድነን ደስታውን ሊያካፍለን እኛም የተቸገሩ ወገኖቻችንና ወንድሞቻችን እህቶቻችንን ደስታችንን አካፍለን ሀዘናቸውን ደግሞ እኛ ተካፍለናቸው ያከበርነው እንደሆነ ባሉ ተከበረ ይባላል እንጂ የክርስቶስ በዓላት በመጡ ቁጥር አንድም ደሃሳን ጨምር ብቻችን ስለበላን ብቻ በዓል አከበርና ይባላል በክርስትና ትርጉሙ የምንበላውን የምንጠጣውን የምንለብሰውንም ለልጆቻችን የገዛነውን ለሌሎችም ገዝተን እኛ ገባንበት ገብተው እኛ ያገኘነውን አግኝተው እኛ ከኛ ጋር ደስ ሲላቸው እግዚአብሔር ደስ የሚለው በዛ ነውና በዓሉን ስናከብር ልክ እንደ ክርስቶስ ለሌሎች ጨምር በመትረፍ አሁን ብዙ ሰው የለመደው በዓሉ ሲቀርብ ደግሶ ዘግቶ መብላት ነው። ይሄ ክርስትና አይደለም። ይሄ ማንንም ሃይማኖት የሌለው ያደርገዋል። ክርስቲያኖች ግን መለያቸው ክርስቶስ ለሰው ይሄን ሁሉ እንደተቀበለ ሲደግሱ ሰው ይዘው ምስክር ይዘው ይበላሉ። ምስክር ይዘው ይደሰታሉ። እነዚያ ምስክሮች ደግሞ ለሰማይ ምስክር ይሆናቸዋል። ለነሱ ጥቂት ይሰጣሉ፣ ብዙ ያገኙበታልና እያንዳንዱ ክርስቲያን እንግዲህ አሁን በኢትዮጵያ ደረጃ ስናየው ብዙ ተፈናቃይ አለ። በየቦታው ከቤት ወጥቶ ንብረቱን ትቶ ተፈናቅሎ በየመጠለያው ያለ አለ። ያ ሁሉ እንኳን እንደኛ አርዶ ጠምቆ ሊመገብ ቀርቶ አይደለም ቁራሽ እንጀራ ያጣ ነው። እነዛን በማሰብ በጎረቤቶቻችንም ደግሞ ሊለምኑ ያፈሩ ይፋ ያልወጡ ድሆች አሉ። ብዙ ቤተሰብ ይዘው የሚበሉት የሚጠጡት የሚያጡ ሊለምኑ ያፈሩ አሉ። እነሱን ጭምር በማሰብ ባሉን ያከበርነው እንደሆነ ጸጋ ላይ ጸጋ፣ በክብር ላይ ክብር፣ በበረከት ላይ በረከት እናገኛለንና እያንዳንዱ ክርስቲያን በዚህ መንገድ እንዲያከብረው ቤተክርስቲያን መልክቷን ታስተላልፋለች። እንደ መምህር በመጨረሻ የዛሬው የስግደቱ ስርዓት በጥብጣብ የምንለው የቤተክርስቲያን ስርዓት አለና ስርዓቱ ምን ይመስላል? በመጨረሻ ህዝበ ክርስቲያን ወደ ቤት የሚሰናበትበት ሰዓት ጥብጣብ የሚባለው ኋላ ላይ ነው። ገና አሁን ሰዓት ላይ ነን። ወደ መጨረሻው አካባቢ ነው የሚከናወነው። ቀሳውስቱ ምዕመናኑን በተለይ ንስሐ ልጆቻቸውን በወይራ ቅጠል ሰውነታቸውን ቸብ ቸብ እያደረጉ በዚህ በህማማት ውስጥ የሰሯቸው ነገሮች ካሉ ለአመቱ አይሆንም፣ በዚህ በህማማት ውስጥ ብቻ የተሰሩ ነገሮች ካሉ እነዛን በደሎች ይነግሯቸዋል፣ ስግደት ይሰጧቸዋል። ንስሐ መስጠት ማለት ነው። ንስሐ መስጠት ነው እና ይሄ በወይራ ቸብ ቸብ የሚያደርጓቸው የጌታችን ግርፋት እያስታወሷቸው ነው። ጌታችን ዛሬ ስላንተ ስላንቺ ሲገረፉ አለ በአይሁድ እጅ ተገረፈልህ፣ የተገረፈልህ ከኃጢአት ንጹህ እንድትሆን ነው እና በዚህ ከሰኞ ጀምሮ የሰራው ኃጢአት ካለ ብለው ይጠይቋቸዋል፣ ይነግሯቸዋል። ስግደት ሰጥተው ንስሐ ማለት ነው መድኃኒት፣ ኃጢአት በሽታ ስለሆነ የነፍስ በሽታ መድኃኒት ያዙላቸዋል እና ይህንን ነው የምናከናውነው። አንዳንድ ሰው ባለማወቁ ዝም ብሎ የአመቱን ኃጢአት ሰብስቦ ይመጣል። እንደዛ አይደረግም። ህመም በየለቱ ነው የሚታከመው። ስለዚህ የአመቱን አመቱን ሙሉ ንስሐ የምንገባው ከሆሳዕና በኋላ እስከ ዓርብ ያለችውን ነው። በዚህ ጥብጣቤ ንስሐ የምንቀበልበትና እያንዳንዱ መን ይሄን ማወቅ አለበት። እንግዲህ የዛሬው ፍጻሜ እስከ 12 ሰዓት ይቆያል ስነ ስርዓቱ። ምክንያቱም በጣም ብዙ ንባብ ነው ያለው። የስድስት ማነው ከጦት ጀምሮ አሁን ሳ ላይ ደርሰናል 11 ሰዓት። ከዛ በኋላ መቱን ነው የሚሆነው። ከጧት ጀምሮ ያለው አንድ ሰዓት ብሎ 3 ሰዓት፣ የ3 ሰዓት ብሎ 6 ሰዓት እየዘለለ ማለት ነው። በየ3 ሰዓቱ ከ6 ሰዓት 9 ሰዓት 11 ሰዓት። ከ11 ሰዓት በኋላ ግን የምሽቱ የ1 ሰዓት የ2 ሰዓት የ3 ሰዓት የ4 ሰዓት የ5 ሰዓት ንባብ አለ። ስለዚህ ያ ሁሉ እስከሚያልቅ ድረስ ነው ሊቃውንቱ የሚቆዩት። ያ ሁሉ ተነቦ ሲያልቅ መጨረሻ ላይ ሽብሻቦ አለ፣ እግዚአብሔር ይፍታም ይባላል። ዛሬ ኋላ ልክ ነፍሳት ከሲኦል ወደ ገነት የገቡበት ሰዓት ስላለ ንሴብሖ ለእግዚአብሔር እያልን መጨረሻውን በቅድም እንዳልኩት ሀዘንና ደስታ ነው። መጨረሻውን በደስታ ነው የምንደመድመው። ነፍሳት ወደ ገነት የገቡበትን ሰዓት ሊቃውንት ሁሉ እያሸበሸቡ ንሴብሖ ለእግዚአብሔር ስብሐት ዘሰብሐ። ይሄ ዝማሬ ኢሳይያስ ማን ነው እስራኤል ከግብፅ ወጥተው ሲመጡ የኤርትራን ባህር ተሻግረው ያመሰግኑት ምስጋና ነው። ዛሬ ነፍሳት ባሕረ ገሃነምን ሲኦልን ተሻግረው ደግሞ ያመሰግኑታል። ትንቢት ነበር ያኛው፣ ዛሬ ፍጻሜውን አግኝተዋል። የፈርዖን ምሳሌ ዲያብሎስ ነው። የኤርትራ ባህር ምሳሌ ደግሞ ሲኦል ነው። ከሲኦል ወጥተው ነፍሳት የሚያመሰግኑበትን ሰዓት እኛም እናመሰግነዋለን እና የሚከናወነው ሊቃውንቱ ለወጥተው እያሸበሸቡ ንሴብሖ ለእግዚአብሔር ስብሐት ዘሰብሐ፣ የተመሰገነውን ምስጉን አምላካችንን እናመሰግነዋለን እያል አሸብሽበን ማታ ላይ ነው የምንጨርሰው እና የሚከናወነው በዚህ መንገድ ነው። ከልብ አመሰግናለሁ መምህር። እሺ፣ እግዚአብሔር ይስጥልኝ። ለሁሉም ክርስቲያን መልካም በዓል ላለሁ አመሰግናለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከደሴ ደብረ ቤተል ቅድስት ስላሴና ቅዱስ ገብርኤል ካቴድራል ወደ እናንተ ስናደርስ የነበረው የዕለተ የስቅለት በዓል ይህን ይመስል ነበር። ለመላው የክርስትና እምነት ተከታዮች እንኳን ለስቅለት በዓል በሰላም አደረሳችሁ እንላለን። እናመሰግናለን። ማለት መልካም በዓል ይሁንልሽ።